ጤና ይስጥልን። ከሐረሪ ቴሌቪዥን የዕለቱን ዜናዎች ወደ እናንተ ይዘን ቀርበናል። ከዜናዎቹ ጋር እሌንሽ መለስ ነኝ። በቅድሚያም ክልላዊ ዜናዎች፣ የሐረሪ ሕዝብ መብትን ቅንጣት ታክል ሳይሸረፍ የማስከበሩ ስራ ተጠናክሮ ይቀጥላል አሉ አፈጉባኤ ሙሂዲን አህመድ። የሐረሪ ብሔራዊ ጉባኤ አፈጉባኤ አቶ ሙሂዲን አህመድ የሐረሪ ሕዝብን መብት በተገቢው ልክ የማስከበሩ ሂደት ተጠናክሮ እንደሚቀጥል አስታውቋል። ተጨማሪ አለን። አፈ ጉባኤው ከክልሉ ውጪ የሚኖሩ ሐረሪዎች ለሐረሪ ጉባኤ ድምጽ መስጠት እንደማይችሉ ምርጫ ቦርድ ያሳለፈው ውሳኔ የፌዴራል ጠቅላይ ፍርድ ቤት መሻሩን ተከትሎ ለሐረሪ ብዙሃን መገናኛ ኤጀንሲ በላኩት መግለጫ እንዳስታወቁት የሐረሪ ሕዝብ የፌዴራል ስርዓቱ ለብሔር ብሔረሰቦች ያጎናጸፈው መብት ቅንጣት ታክል ሳይሸራረፍ መከበሩ ይቀጥላል ብሏል። የፌዴራል ጠቅላይ ፍርድ ቤት ትናንት የምርጫ ቦርድን ውሳኔ በመሻር ከክልሉ ውጪ የሚኖሩ ሐረሪዎች እንደ ከዚህ ቀደሙ ሁሉ ለሐረሪ ጉባኤ ድምጽ መስጠት እንደሚችሉ የሚፈቅድ ነው ብሏል። ብሔራዊ ምርጫ ቦርድ ምንም እንኳን የሰጠው ውሳኔ የተሳሳተ ቢሆንም ሚያዝያ 19 ቀን ጠቅላይ ፍርድ ቤት ያሳለፈው ውሳኔ ግን በሀገራችን ህጋዊነትና ሰላማዊ መንገድ በመከተል መብትን ማስከበር የሚያስችልበት ህግ የተከተለ አሰራር ስለመዘርጋቱ ማሳያ ነው ብለዋል። እውነት በህግ ፊት አሸናፊ መሆኗን የጠቅላይ ፍርድ ቤት ውሳኔ ማሳያ ነው ያሉት አቶ ሙሂዲን ማንኛውም አካል የሐረሪ ህዝብ መብትም ሆነ ሌላውን በተንሻፈፈ ሚዛን ለክቶ ያሻውን ውሳኔና አሰራር ሊያስቀምጥ እንደማይችልና ሁሉም አካል ከህግ በታች ሆኖ ህግ የተወሰነውን ብቻ ማስፈጸም ግዴታ እንዳለበት አቶ ሙሂዲን ጠቁመዋል። ብሔራዊ ጉባኤ አባላት ምርጫ በክልሉና ከክልሉ ውጪ የሚኖሩ ሐረሪዎች ብቻ ድምጽ የሚሰጡበት መሆኑ ልዩና ያልተለመደ ሳይሆን የፌዴራል ስርዓቱ ለብሔር ብሔረሰቦች ያጎናጸፈው የውክልና መብት የተከተለና ህገ መንግስታዊ መሰረት ያለው ነው ብሏል። ይህም በሀገራችን በተለያዩ ክልሎች ውስጥ የሚኖሩ ብሔረሰቦች ካላቸው የውክልና መብት ጋር አንድ የሆነ የውክልና መንገድ ነውም ብሏል። በሀገራችን ብቻ ሳይሆንም በሌሎች የፌዴራል ስርዓት በሚከተሉ ሀገራትም የብሔሮች የውክልና መብት ያለና የተለመደ አሰራር መሆኑን የጠቆሙት አቶ ሙሂዲን ይህም በዓለም አቀፍ የሰብአዊና የፖለቲካዊ መብቶች ድንጋጌ በግልጽ የተቀመጠ መሆኑን ጠቅሰዋል። እንደኛ ሀገር ባሉ በብዝሃነት ያለው ፌዴራል ስርዓት ውስጥም ከብሔር መብትና ውክልና ባሻገር ቁጥራቸው አናሳ ለሆኑ ህዝቦች አስተማማኝ ጥበቃ ማድረግ የሚቻል ውክልና ስርዓት በህግ በተጻፈ አግባብ ማስቀመጥ የተለመደና የፍትሐዊና የዲሞክራሲያዊ ስርዓትን ጥልቀት መገለጫ ጭምር እንደሆነም አብራርተዋል። የሐረሪ ጉባኤ ምርጫ ሂደትም ይህንን የተከተለ ዲሞክራሲያዊ መብትና ህጋዊ አሰራር መሆኑን መገንዘብ ይገባል ብሏል። በሀገሪቱ ስመጥር የሆኑ የጥንታዊ ስልጣኔና አኩሪ ታሪክ አሻራ ባለቤት የሆነው የሐረሪ ህዝብ እንደ ደማቅ ታሪኩ ሁሉ በፌዴራል ስርዓቱም ለመንግስታዊ ስርዓት መከበር፣ ዲሞክራሲያዊ ስርዓትን መጠናከርና ሀገር ለጀመረችው የለውጥ ጉዞ ስኬት ጉልህ ድርሻ ማበርከቱ ይቀጥላል ሲሉ አመላክተዋል። የፌዴራል ከፍተኛ ፍርድ ቤት በብሔራዊ ምርጫ ቦርድ የሐረሪ ክልል ምርጫ ላይ በሐረሪ ጉባኤ ከክልሉ ውጭ ያሉ የብሔሩ ተወላጆች መምረጥ እንደማይችሉ ያስተላለፈው ውሳኔ መሻሩ የሚታወስ ነው። ይህን ውሳኔ ተከትሎ የክልሉ ነዋሪዎችና የብሔሩ ተወላጆች በተለያዩ ሚዲያዎች ደስታቸውን እየገለጹ ይገኛሉ። ዘገባው የነሲም መሐመድ ነው። እዩ የጸጋይ እንደሚከተል ያቀርበዋል። የሐረሪ ብዙሃን መገናኛም ወጣቶች፣ የሀገር ሽማግሌዎች እንዲሁም የክልሉ ነዋሪዎችን በመዘዋወር አነጋግሯል። በስድስተኛው ሀገራዊ ምርጫ የሐረሪ ጉባኤ አባላት ከክልሉ ውጪ የሚኖሩ ሐረሪዎች መምረጥ እንደማይችሉ የብሔራዊ ምርጫ ቦርድ ውሳኔ አሳልፎ ነበር። ይህንን ጉዳይ የተመለከተው የሕዝብ ተወካዮች ምክር ቤት ምርጫ ቦርድ ውሳኔው እንዲያስተካክል ቢያዝም ቦርዱ ማስተካከያ ሊያደርግ አልቻለም። በመሆኑም የሐረሪ ክልል መንግስት ጉዳዩን ወደ ፍርድ ቤት በመውሰድ በምርጫ ቦርድ ላይ ክስ መስርቶ ነበር። የፌዴራል ጠቅላይ ፍርድ ቤት ሚያዝያ 19 ቀን በዋለው ችሎት ብሔራዊ ምርጫ ቦርድ ያሳለፈውን ውሳኔ ሽሯል። ውሳኔውም ከክልሉ ውጭ የሚኖሩ ሐረሪዎች ለሐረሪ ጉባኤ ድምፅ መስጠት እንዲችሉ የሚያደርግ በመሆኑም የክልሉ ተወላጆችና ወዳጆች በተለያዩ ማህበራዊ ሚዲያዎች ደስታቸውን እየገለጹ ነው። የሐረሪ ብዙሃን መገናኛ ኤጀንሲም በከተማዋ በመዘዋወር የክልሉ ተወላጆችና ወዳጆችን አነጋግሯል። አስተያየት ሰጪዎቹም የተሰማቸውን ደስታ ገልጿል። ዲሞክራሲያዊ ማሳያ የምንለው ይሄ ነው። በዚህ ያው በዚህ በርቱ የሚያስብል ነገር ነው ማለት ነው። ጥሩ ጅምር ነው የሚል ነገር ነው እና ያ ያልከው ነገር ጭቅጭቅ አሁን ወስደዋል። በቃ ሴቴል ይሆናል ከዛሬ ጀምሮ። ጭቅጭቁም ያው ለማንነት መብት ለማስጠበቅ ለማስከበር ጥያቄ ነው እንጂ የማንነት ጥያቄ ለመመለስ የሚመጣ ነው እንጂ ያው ሌላ ነገር አይደለም። ያው ፍትሐዊ ማለት አግባብ በሆነ መጠየቅ ባለበት ዲሞክራሲያዊ አካሄድ ነው ይጠየቅ ያለው እና ያ ዲሞክራሲያዊ የሆነ አግባብ አካሄድ ዲሞክራሲያዊ መብት ተጠብቆ በሚሄደው አካሄድ በዲሞክራሲያዊ መልክ መመለሱ ራሱ ትልቅ ነገር ነው የምላለው እና ይሄ የሚባለው ጭቅጭቅም ያው ከዛሬ በኋላ ቀርቷል የሚል ነገር እምነት አለ። ይቀራለም ደህና ነገር ነው የተሰማው። ጥሩ ነገር ሰምተናል። የነበረውን ነገር አንድ ሰው የነበረውን ነገር ሲያጣ ጊዜ ደግሞ ምን ያህል እንደሚጎዳ ማንኛውም ሰው ሊያውቀው ይችላል፣ ሊገነዘበው ይችላል።
ሆኖም ግን አሁን ያለው ነገር ይሄ ነገር ተስተካክሎ በያሉበት ካድሬዶም ከአዲስ አበባም ያሉት ሀረሪዎች የሚሰጡት ድምጽ ላይ አንድ አይነት አንድ ድምጽ በመሆኑ ያው ይሄን ነገር ደግሞ በመስማታችን ደግሞ የበለጠ ደስታ ነው የተሰማኝ በራሴ በኩል ማለት ነው። ግምንግስቱን በጠበቀ መልኩ ያም ያው በፍተችን ጠይቅ ነበር በዚህ መሰረት ያው እስከ ፍርድ ቤት ደረጃ ነበር ያው የደረሰው በዛ መሰረት ያው ዛሬ ያው ልባት አግኝቶ በጣም ሁላችንም የሚያስደስን ብቻ ሳይሆን ፍታዊ ውሳኔ መወሰን የሚገባው ነገር ነው። ይሄኛም የሚያስደስት ብቻ ሳይሆን በገመንግሱ የተጠንብት ተተግባራዊ የተደረገልን ፍርድ ቤቱ የአር የህዝብ መብት ያከበረው ውሳኔ በማስተላለፉም መስጋናቸውን አቅርበዋል። በሐረሪ ክልል ያለው የኤሌክትሪክ ምሰሶ ወይም ኔትወርክ መስመር ዘመናዊ አለመሆኑ ለተለያዩ የመብራት መቋረጥ ችግር ምክንያት እየሆነ እንደሚገኝ ተጠቆመ። የሐረሪ ክልል ኤሌክትሪክ አገልግሎት የ2013 በጀት ዓመት የ3ኛ ሩብ ዓመት የስራ አፈጻጸምን ገምግሟል። የትትና ተስፋዬን ዘገባ በቴሌም ደሴት አቀርባለች። የሐረሪ ክልል ኤሌክትሪክ አገልግሎት የ2013 ዓመት የስራ አፈጻጸሙን ገምግሟል። ከዚህ ጋር ተያይዞ የከተማው ኤሌክትሪክ መስመር በኮንክሪት እንዲለወጥ እንዲሁም ሙሉ በከተማው የመብራት መስመር በሽቦ ሳይሆን ልባስ ባለው ሽፋን ፕላስቲክ የመቀየር ስራዎች እየተሰራ መሆኑ ተነስተዋል። ሪፖርቱ በዋናነት በተደጋጋሚ ጊዜ መብራት መቆራረጥ ችግርና ከክፍያ ጋር ተያይዞ ህብረተሰቡ በተደጋጋሚ የሚያነሳው ጥያቄን አንስቶ ችግሩን ልባት ማግኘት እንዳልተቻለም ተነስተዋል። በዚህም የሐረሪ ክልል ኤሌክትሪክ አገልግሎት ኮሙኒኬሽን ኃላፊ አቶ ስንታየው መላኩ እንዳሉትም የመብራት መቆራረጥና ከቢል ጋር ተያይዞ ያሉ ችግሮችን ለመቅረፍ ሰፊ ስራ እየተሰራ መሆኑን ጠቅሰዋል። የፖል ማቆም፣ የቆዩ መስመሮችን መቀየር፣ ኮማንድ ፖስት በማቋቋም ወደ ስራ መገባቱንም ተናግረዋል። እንዲሁም ከክፍያ ጋር ተያይዞ ያለውን ችግር በመቅረፍ የባንክን ሲስተም በማዘመን ህብረተሰቡ አገልግሎት አሰጣጥ ላይ በቂ የሆነ አገልግሎት እንዲያገኝ ከባንክ ሰራተኞች ጋር ውይይት እየተደረገ መሆኑንም ተናግረዋል። 5 የማዕከል አገልግሎት ቢሮዎች በክልሉ እንዳሉ ጠቅሰው ደንበኞች በአካል ተገኝተው በቂ አገልግሎት እንዲያገኙ ከማድረግ አኳያ ተጨማሪ ማዕከላት በማዘጋጀት ላይ እንዳሉም ተናግረዋል። በግምገማው ላይ ሁሉም የስራ መሪዎች፣ የደንበኞች የስራ አገልግሎት፣ የስነ ምግባር አገልግሎት ሰጪዎች እንዲሁም ከመልካም አስተዳደርና አጠቃላይ የቴክኒክ ባለሙያዎች ሌሎችም ተሳትፈውበታል። ለአረንጓዴ አሻራ መርሃ ግብር በሐረሪ ክልል ጉድጓድ ማዘጋጀት ተጀመረ። ዝግጅቱ በክልሉ በሶፊ ወረዳ ተጀምሯል። ዘገባው የትሮ አያና ነው፣ እንደሚከተለው ይቀርባል። ለዘንድሮ የአረንጓዴ አሻራ መርሃ ግብር ለችግኝ መትከያ የሚሆን የጉድጓድ ማዘጋጀት ስራ በሐረሪ ክልል በይፋ ተጀምሯል። በሶፊ ወረዳ የጉድጓድ ማዘጋጀት ስራው ሲጀመር የተሳተፉ የህብረተሰብ ክፍሎች አፈር እንዳይታጠብ ለችግኝ ተከላ የሚሆን ጉድጓድ ከወዲሁ እያዘጋጀን ነው ብለዋል። በወረዳው በ15 መንደሮች ጉድጓድ ቁፋሮ እንደተጀመረ ለማወቅም ተችሏል። ባለፈው ክረምት የተተከሉ ችግኞችን እየተንከባከቡ መሆኑንም ነዋሪዎቹ አንስተዋል። ከተተከሉ ችግኞች ብዙዎቹ በመጽደቃቸው ጥቅም እያገኙ መሆኑንም ነው ነዋሪዎቹ አክለው ይገልጻሉ። የሶፊ ወረዳ ዋና አስተዳዳሪ አቶ ጀማል አህመድ በዘንድሮ አረንጓዴ አሻራ መርሃ ግብር 1.5 ሚሊዮን ችግኝ በወረዳው ለመትከል መዘጋጀታቸውንም ነው የገለጹት። አስተዳዳሪው በማከልም ቀደም ሲል 130 ሺህ ጉድጓድ የተቆፈረ መሆኑንና አሁንም ተጨማሪ 30 ሺህ መቆፈሩን ገልጸዋል። በሐረሪ ክልል ግብርና ልማት ቢሮ የተፈጥሮ ሀብት አጠቃቀም ዳይሬክተር አቶ መሐመድ አባስ ለአረንጓዴ አሻራ ጉድጓድ የማዘጋጀት ስርዓት ላይ በተገኙበት ወቅትም እንደገለጹት ከዚህ በፊት በተገቢው መልኩ ጉድጓድ ሳይዘጋጅ ወደ አረንጓዴ አሻራ ዘመቻው በፍጥነት ገባ የነበረ በመሆኑ ችግኞቹ በትክክል እንዳይጸድቁና እንዲደርቅ ያደርግ ነበር ብለዋል። ለዚህም ሲባል ችግኙን በቅድሚያ ማዘጋጀት መጀመሩን ተናግረዋል። እንደ ሐረሪ ክልል በዘንድሮ በክረምት አረንጓዴ አሻራ ከ3 ሚሊዮን ችግኝ በላይ ለመትከል የታቀደ ሲሆን በአሁኑ ሰዓት 2.4 ሚሊዮን ችግኝ ተዘጋጅቶ እንዳለና የቀረውን ችግኝ በቀጣይ ጊዜያት ውስጥ እናዘጋጃለንም ብለዋል። በተጨማሪም አቶ መሐመድ እንዳሉት በቀጣይ በ2013 ክረምት ወቅት ለመትከል ከታቀዱ ችግኞች ፍሬያቸው የሚበላና ለጥላ የሚሆኑ መሆናቸውንም ነው የገለጹት። በመጨረሻም ባለፈው ክረምት የተተከሉ ችግኞች ከ80% በላይ መጽደቃቸውን ገልጸው በቀጣይም አስፈላጊውን እንክብካቤ ሊያደርጉ እንደሚገባ ተገልጿል። የጉድጓድ ዝግጅቱ በክልሉ በ3 የገጠር ወረዳዎች እየተከናወነ ይገኛል። በየጊዜው እየጨመረ የመጣውን የኮቪድ-19 ወረርሽኝ ስርጭት ከመግታት አንጻር የአፎቻዎችና የድሮች ሚና የላቀ መሆኑ ተገለጸ። በትላንትናው ዕለትም የሐረሪ ክልል ጠቅላይ አቃቤ ሕግ ከክልሉ ማዘጋጃ ቤት ጋር በመሆን በክልሉ ከሚገኙ አፎቻዎችና የድር ሊቀመንበሮች ጋር ተወያይቷል። የነሲብ መሐመድ ኑር ዘገባ እንደሚከተለው ይቀርባል።
በመረኩ ተገኝተው ንግግር ያደረጉት የሐረሪ ክልል ጠቅላይ አቃቢ ሕግ ቢሮ ኃላፊ አቶ አዩ መሐመድ ወረሽኙ አሳሳቢ ደረጃ ላይ መድረሱን ስጋቱን ፈጥሯል ብለዋል። በዚህም የሟቾች ቁጥር በየቀኑ መጨመሩ የወረሽኙን አሳሳቢነት ከፍ አድርጎታል ብለዋል። ስለዚህም ይህንን ወረሽኝ ለመከላከል የአፎቻዎችና እድሮች ሚና የላቀ መሆኑን ጠቅሰዋል። የሐረሪ ክልል ማዘጋጃ ቤት ኃላፊ አቶ በቀለ ተመስገን ባደረጉት ንግግር አፎቻዎችና እድሮች ከፍተኛ የማህበራዊ መስተጋብሮች ስላላቸው ለበሽታው መስፋፋትም ሆነ ለመከላከል ቁልፍ ሚና ይይዛሉ ብለዋል። አፎቻዎችና እድሮች በሰርግም ሆነ በሐዘን የወረርሽኙን መስፋፋት ለመከላከል የሚያስችሉ መመሪያዎችን በመከተል ሊያስፈጽሙ እንደሚገባም አደራ መልእክታቸውን አስተላልፈዋል። ይህን ተግባራዊ በማያደርጉ አፎቻዎችና እድሮች ላይ ህጋዊ እርምጃ እንደሚወሰድም አመልክተዋል። በመድረኩ የአፎቻዎችና የእድር ሊቀመንበሮች የተለያዩ ሀሳቦችና ጥያቄዎችን አንስተው የክልሉ ጠቅላይ አቃቢ ህግ ቢሮ ኃላፊ አቶ አዩብ አህመድ ምላሽና ማብራሪያ ሰጥተውባቸዋል። ተመልካቾቻችን ከሃሪ ቴሌቪዥን ለለቱ የነበሩ ዜናዎች ይህን ይመስሉ ነበር። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።